በኢትዮጵያ እየጨመረ የመጣውን የዋጋ ንረትና የሸቀጦች ዋጋ ማሻቀብ ለማስተካከል መንግስት እየሰራ መሆኑን ይገልጻል። የዋጋ ጭማሪ ከታየባቸው መሰረታዊ ምርቶች አንዱ ዘይት ሲሆን 31 ሚሊዮን ዶላር በመመደብ የምግብ ዘይት በመንግስት እንዲገዛ መወሰኑን ንግድና ኢንዱስትሪ ሚኒስቴር አስታውቋል። በሀገር ውስጥ ወደ ማምረት የገቡት የዘይት ፋብሪካዎች የምርት ግብዓት እጥረት መሰረታዊ ችግር በመሆኑ ማሟላት የቻሉት ፍላጎት 42 በመቶ ብቻ ነው። እናም ቀሪውን 58 በመቶ ከውጭ በማስገባት ለመሸፈን መወሰኑ ተገልጿል። አንዱ አሁን ብዙዎቹ እነዚህ ፋብሪካዎች ቤንሻንጉል ላይ እርሻ ወስደው ማምረት የሚችሉበት ሁኔታ ሲጀምሩ የጸጥታ ችግር ተፈጠረ። አሁን ብዙ ጊዜ እንዴት ኑሮ ውድነት ተፈጠረ፣ መንስኤዎቹ ምንድን ናቸው፣ መፍትሄዎቹ ምንድን ናቸው ብሎ ህብረተሰቡ ጋር አቡ ተደጋግፎ የመሰረት መሰረታዊ ችግር አለ። እነዚህ ምርት የሚመጣባቸው አካባቢዎች ላይ ተቋረጠ እርሻው፣ ግብአት ማግኘት አልተቻለ። በሁለተኛ ደረጃ ከውጭ የሚመጣው ደግሞ አብዛኛው ከማሌዥያና ኢንዶኔዥያ ስለነበር ግብአቱ የሚመጣው የዋጋው መጨመር እንደተጠበቀ ሆኖ የምርት መቀነስ አጋጠመ። ክሩድ ኦይሉ የምርት መቀነስ እና ወደኛ ማምጣት ስላልተቻለ ያሳደረው ተጽዕኖ ኮቪድ በዓለም ላይ ተጽዕኖ አሳድረ የምንለው ለዚህ ነው። በዚህ ምክንያት እነሱ መሸፈን ስላልቻሉ አሁን ባለው ሁኔታ 42% ብቻ ነው የኢትዮጵያን ህዝብ ፍላጎት እየሸፈኑ ያሉት። አሁን ባለው ሁኔታ ከ42% ውጭ ያለውን ግን ከቀሪው ከውጭ እንዲመጣ ነው። በተጨማሪም ከአንድ ዓመት በላይ በመንግስት ግዢ አገልግሎት ሲጓተት የነበረው የስንዴ ግዢ በመንግስት ተገምግሞ ከዚህ በኋላ በየወሩ የስንዴ ግዢ እንዲፈጸም ተወስኖ ወደ ተግባር መገባቱን የንግድና ኢንዱስትሪ ሚኒስትር ዴታ አቶ እሸት ያስፋው ተናግረዋል። ስንዴን በተመለከተ ከዚህ በኋላ ሳይቋረጥ ግዢው እየተገዛ እንዲመጣ በመንግስት በኩል ተወስኖ ዓለም አቀፋዊ ዋጋው ተጽዕኖ ስለነበረው አንዱ፣ ሁለተኛ ደግሞ በግዢ አገልግሎት በኩል በመንግስት ግዢ አገልግሎት በኩል ስለነበር የሚገዛው ከጨረታ ከፕሮሲጀር ጋር የሚያዙ ችግሮች ነበሩበት። እነዚህ እንዲፈቱ በመንግስት በኩል አቅጣጫ ተቀምጧል። ከዚህ በኋላ በየወሩ መግባት ያለበት 650 ሺህ ኩንታል እንዲመጣ በመንግስት በኩል አቅጣጫ ተቀምጧል። የማክሮ ኮሚቴውም በሀገር አቀፍ ደረጃ የጠቅላይ ሚኒስትር ጽህፈት ቤት አቅጣጫ አስቀምጧል። እሱ ሳይቋረጥ እንዲቀጥል የጋራ መግባባት የተደረሰበት ነው። በኢትዮጵያ ኢንዱስትሪ ግብዓት አቅራቢ ድርጅትና በንግድ ስራዎች ኮርፖሬሽን አማካኝነት እየተከናወነ ያለው የዘይት ምርት ግዢ ለበዓሉ ቀደም ብሎ እንደሚሰራጭ ታውቋል። ከዚህ በፊት ከመሰረታዊ ሸቀጦች ስርጭት ጋር ያሉ ችግሮች ላይ በምን መልኩ ጥንቃቄ ይደረጋል የተባሉት ሚኒስትር ዴታው የተቋቋመው የግብረ ኃይልና የህብረተሰቡ ድርሻ ወሳኝ ነው ብለዋል። ህብረተሰቡ አቋቁሞ ገንዘብ አደራጅቶ ገበያ ላይ እንዲያቀርቡለት ያዘጋጃቸውን ህብረት ስራ ማህበራትና ዩኒየን መቆጣጠር የህብረተሰቡ ድርሻ ነው። እሱ አካባቢ ያለው ነገር መንግስት ወይም ደግሞ በየደረጃው ያሉት የህብረት ስራ ማህበራትና ኤጀንሲዎች ብቻ ሳይሆን ህብረተሰቡ ጭምር የራሱ ተቋሞች ናቸው። ህብረት ስራ ማህበራት እነሱ አካባቢ ያለውን ነገር ተጋግዘን መስራት እስከቻለ ድረስ በዚህ በኩል የፌዴራል ህብረት ስራ ማህበር፣ የፌዴራል ህብረት ስራ ኤጀንሲ በግብርና ስር ነው፣ በጋራ እየሰራ ነው ያለው። እስከ ታች ድረስ ያለው ይህ ተጠናክሮ የሚቀጥል ነው። ግብረ ኃይሉ ደግሞ ይህን እገዛ እያደረገ ነው ያለው። በአሁኑ ወቅት በሁሉም ክልሎች ስፔሻሊ አዲስ አበባ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ክልል ላይ ግብረ ኃይሉ ንዑስ ኮሚቴ አቋቁሞ እንቅስቃሴ እያደረገ ነው ያለው። ከዘይትና ስንዴ ምርቶች በተጨማሪ ሌሎች መሰረታዊ ሸቀጦች ላይም ከሀገር ውስጥ አቅራቢዎች ጋር በቅንጅት እየተሰራ መሆኑ ተገልጿል።